ናቲክ ናቶ ምን ሆኖ ነው በቀደም የሚጋደሙ? ናቲ አንተ ናቲ ናቲ ወይኔ ልጄ ናቲ አንተ ናቲ ናቱ ወይኔ ልጄ ምን ሆኖ ነው ናቲ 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 አንተ ናቲ አይናቲ ታምድ ነው እንደምታረገኝ አሪ ለለኩ ነው ያዝናናሽኝ ወይ ታኔ ስቃይ ነው የምትዝናና በቃ እንቀርታ እሺ ይቅርታ አድርግልኝ ይቅርታ አረግልሃለሁ ነገ ትደግመዋለህ አል ደግሞ ማልኩሽ አይደል እንዴ በቃ ይቅርታ አድርግልኝ እሺ ይቅርብያለሁ አመሰግናለሁ እና ምግብ ማትበላ አረ በላለሁ ማሚ ምን ተሰርቷል ምን ተሰርቷል እንዳትለኝ ቤት ያፈራው ነው የምትበላው አላልኩህ አረ ማሚ እንደዚህ አትበላልኩሽም ቤቱ የኛን ምርጫ ነው የሚያፈራው ወይ አንተ እሺ ቤቲ እንዴት ናት ደህና ናት ይመስገን ጥሩ በል ምግብ ላምጣልሽ ምን ሆነሽ ነው ኮረፍሽ? ምንም አላልኩ። የሆነ ነገር ምን ሆነሻል? የሆንኩትን በነገር ምን ዋጋ አለው? ዋጋማ አለው። ነገሪ ምን ሆነሻል? የተሳሳተ ሲወደድኩ ይመስለኛል። እንዴት ነው ፍቅር? ጓደኞቼ ፍቅረኞቻቸው ብዙ ነገር ነው የሚያደርጉላቸው። አንተ ግን ለኔ ምንም ነገር አድርገልኝ አታውቅም። ቸኮሌትና አበባ ስላላመጣሁልሽ ነው? እሱ ለማን ይከብዳል? እኔ የምፈልገው የጎደለኝ እንድታሟላልኝ። የጎደለሽ ምንድነው? ስልኬ ነው ያው እስኪ። ያንተ ፍቅረኛ ሆኜ እንደዚህ አይነት ስልክ በመያዜ ራስ አታውቅም? ለታችንም ተማሪዎች ነን። አሃ ለተማሪ የሚገባው እንደዚህ አይነት ስልክ ነው? እንደሱ ማለት ፈልጊ ሳይሆን በየሰዓት ብር ለማግኘት ይከብደናል። አባቴ ቁጭ ነው ማስለፍት ይችላል። እሺ ሞክራለሁ። ሁሌ ሙከራ ያሰለቻል። እሺ መቼም አሁን ልዳትኝ ማለት ፍቅሬን በጌስ ቆይታ ረዳኝ እንጂ። እሺ አልኩ ኩማር። እሱንማ መቼም ቢብለት አቃለ በሽ ቀረ እንጂ። በቃ ማሚን አውራታለሁ። በቃ ወደ ቤሽኝ። ለምን? ወደ ቤት መሄድ ፈልጋለሁ። እሺ በለኝ። እሺ አይ እንዴት ነሽ? አንዴ ከሽ ሰብሪ መስገን። እና ሜሪ እንዴት ነሽ? ባለቤትሽስ? አለሁልሽ ደህና ነኝ። እሱኮ የለም ክፍለ ሀገር አይደል? ፊልድ ነው አሁን። አንቺማ ያለ ጊዜሽ እኮ ነው ያገባሽው። ምን ላድርግ? ግዴታዬ ነበር። ማን አስገደደሽ ታዲያ? ቤተሰቦች ሲሞቱ ከጎኔ ማንም ሰው አልነበር። ይሁን መቼም መጥፎ ሰው አይደለም። ናቲ ግን እንዴት ነው? አራሱ አሳብዶኝ ነበር ዛሬ ብታይ። ምን ምን አርጉ እዚህ ተዘርሮብኝ በእናትሽ እንዴት እንዳስደነገጠኝ። ምን ሆኖ ምን ዝም ብሎ ነው ለማስደንገጥ? ይሄ ልጅ ምን ሆኖ ነው? ቆይ በድንጋጤ አንድ ነገር ብትሆኝበት። ትንፋሽ ቀጥ ቀጥ ብሎ ነበር ብታይ። ለሱ ያለሽ ነገር እኮ ስለሚያውቁ ነው እንደዚህ የሚያደርገው። ምን ላርግ? አንድ ልጅ ያደል ሌላ የለኝ። እሱም ያናውቀው ይጫወትብኛል። ቢሆንም እንደዚህ መሰሰት አልነበረብሽም። ልብሽን ስለሚያውቅ ነው እንደዚህ የሚያደርግሽ። መውለድ በጣም ከባድ ነው። እናትነት ልክ ስትወልጂ ነው የሚገባሽ። በዚህ ልክ መፍራትሽን መሰሰትሽን አታሳዩ። ያውቅብኛል እባክሽ። እንዴ አረ ቆፍጠን በይ። ምንንሽ ነው እንዴ? እሺ ለማንኛውም ቡና ላፍላ እስቲ። ዝም ብዬ በደረቁ አደረኩ። መጣ
ዛሬ ደግሞ እንዴት አመሸሽ ማትለኝ እንዴ? ግን ደህና ነህ? ደህና ነኝ። ደህናማ አይደለም። ደህና ነኝ አልኩሽ አይደለም? እኔ ደህና ስትሆን አላውቅም እንዴ? ታውቂያለሽ፣ ግን ማወቅሽ ምን ትርጉም አለው? እናትህ እኮ ነኝ። አንተ እኮ ገና ነህ። ማሚ 18 ዓመት ሊሞላኝ ነው። 18 ዓመት እኮ ማለት ትንሽ ነው። ማሚ እየመከርሽ ነው? ደስተኛ አይደለሽም ማለት ነው? አይደለም፣ በቃ ተው። ደስ ብሎኛል የኔ ልጅ። ዋናው ጉዳይ እንዴት ነው የፍቅረኛዬን ፍላጎት ማሟላው የሚለው ላይ ነው። እሰይ ተማሪ እኮ ነህ። ማሚ እሱን እንድትይኝ አይደለም የምፈልገው፣ ተማሪ መሆኔን አውቃለሁ። እሺ ታዲያ ምን ልበልህ? ብር እፈልጋለሁ። አባዬንም ቢሆን አናግሪልኝ። ምን ብዬ ነው አባትህን የማናግረው? ስልክ ያስፈልገኛል። በቅርብ አይደል እንደ የተላከልህ? ለእሷም ይላክላታል። እሱን እንግዲህ ከአባትህ ጋር አውሩ። አየሽ፣ ለዚህ ነው አታግዥኝ የምልሽ። ሄሎ ዳኒ፣ ሰላም ታደስ። ደህና ነህ? እንዴት ነህ? እኛ እግዚአብሔር ይመስገን። ለመሆኑ ከናቲ ጋር ትደዋወላላችሁ? ለምንድን ነው የማትደውልልህ? ሚስት ማግባት እኮ የሚያጣላ ከኔ ጋር ብቻ መስሎኝ። ቆይ ወደ አንተ መምጣት ካልፈለገስ እዚሁ ሆኖ ደስተኛ እንዲሆን አታደርገው? እሺ አሁን ገንዘብ ያስፈልገናል። እባክህ ዳን አው ቢዚ ሆኜ እኮ። ማሚስ አለች? ኪችን ነች። ላንተ ምሳ እያዘጋጀችልኝ። መድከም አልነበረባትም እኮ። በልቻለሁ። እድለኛ ነህ፣ እንደሱ አይነት እናት ማግኘት በጣም መታደል ነው። አንቺ በቅለሽ ነው እንዴ? ማለት ከእናት እንዳልተወለደ ሰው እኮ ነው ወሬሽ። እናት ሁሉ ጊዜም ቢሆን እናት ናት። የአንተ እናት ግን ትለያለች። እናትሽ ናፈቀችሽ መሰለኝ። ብትናፍቀኝስ የት አገኛታለሁ? ማለትማ በህይወት የለችም። ያንተ እናት ግን በህይወት አለች። ቢያንስ ተንከባከቧት። እሷ ትንከባከበኝ እንጂ እኔማ ምን ብዬ እንከባከባታለሁ? እንዴት እንደምትንከባከባት አታውቅም? አይደለም፣ መንከባከብ ለእኔ በይሳት ለእሷ ብር መስጠት። ይሄን ለማድረግ ደግሞ አሁን ላይ አቅም ያላት እሷ እንጂ ነው ያደሉ። አይደለም፣ መንከባከብ ማለት እሷን ማገዝ፣ መርዳት፣ አድርግ የምትልህን ሁሉ ማድረግ ነው። አንቺ ይህን ታደርጊ ነበር ለእናትሽ? ቤተሰቦቼ ባሉ ሰዓት የቻልኩትን ሁሉ አድርጌያለሁ። እና ምከሪልኝ ብለሽ ነው? ኧረ አላለችኝም። ምን ነው ታስቸግራታለህ እንዴ? ኧረ አላስቸግራትም። እና ለምን ምከሪልኝ ትለኛለች? በፈቃደኝነት ስለመከርሽኝ አመሰግናለሁ። መስቲ
ምን እባክሽ? ይሄ ቤት እኔ እንዳልሆነ ታውቂያለሽ አይደል? ምን? ምንድን ነው የምታወሩ? ተከራይቼ ነው የማከራየው። የምርሽ ነው መስቲ? አዎ። እንዴት እስካሁን ቤት አልኖራችሁም? ባለቤትሽ አሜሪካ ላይ እንዴ ያለው? አዎ፣ አሜሪካ ነው ያለው። ገንዘብም አለው። ግን ከሄደ በኋላ ሌላ ህይወት ጀምሯል። ምን? አዎ ጀምሯል። የሚልከው ገንዘብ ምንም አልብቃቃለኝ። ምን እንደማደርግ በጣም ግራ ገብቶኛል። ወይ ጉድ! ቆይ ግን በፊትም እንደዚህ ነበር? ኧረ በፍጹም አልነበረም። ሲያገባ ግን ተቀየረ። እና አንቺ አሁን ምን አሰብሽ? ምን አስባለሁ ብለሽ ነው? አሁን እኮ ቤት ኪራይ መላክ ፈልጌ አንቺን ገንዘብ መጠየቅ ከብዶኝ ነው። እንዴ ለምን ይከብድሻል? ባሊ እኮ ስላላከልኝ ይቅርታ ማታ ሰጥሻለሁ። አሁን ስልኮልሻል? አዎ ዛሬ ልኳል። እሺ ሜሮንዬ። እና ግን ናቲ ይህንን ያውቃል? ናቲ ምንም አያውቅም። ለዛ እኮ ነው ወጪውን ያልቻልኩት። እሱ እንደ በፊቱ ነው የሚያስበው። ታዲያ እኮ ለናቲ ሳትነግሪው በጣም ነው የሚከብድሽ። በዛ ላይ ደግሞ የሱ ፍላጎት በጣም ብዙ ነው። ልጄን እንኳን ላስጨንቀው አልፈልግም። በምችለው ሁሉ እታገላለሁ። አይዞሽ መስቲ፣ በቃ ፈጣሪ ያውቃል። እንዴት ዋላችሁ? ማን? እንዴት ዋላችሁ? ሰላም ነው? ታውቂያት? እሺ፣ ማስተዋል ይባላለሁ። ቤተል ይባላል። እንኳን ደህና መጣሽ። ቁጭ ብዙ። ማን? ሚስቴ ናት። ሰርጋችሁን ሳጠሩኝ። እሺ፣ ተማሪ ነሽ አይደል? አዎ፣ አንድ ኮሌጅ ነው የምንማረው። ጥሩ። ትምህርታችሁ ላይ ግን በደንብ አትኩሩ። እሺ፣ መዝናናቱ ምናምኑ ጊዜያችሁን እንዳይበላባችሁ። እሺ። እሷ እኮ የትምህርት ቤቱ ሰቃይ ተማሪ ናት። በእውነት? በል እንዴ ማሚ፣ ለካ አልነገርኩሽም፣ ኮሌጁ የሚኮራባት ጎበዝ ተማሪ ነች። ደስ ይላል። ሴት ልጅ ጎበዝ ስትሆን ጥሩ ነው። አዎ ደስ ይላል። ማሚዬ ግን ምነው በደረቁ? ተርበናል እኮ አናሳዝንሽም? እና ምን ልስራላችሁ ታዲያ? እንግዳ ይዤ እመጣለሁ ስትለኝ አንተ የምትወደው ምግብ ቆንጆ አድርጌ ሰርቻለሁኝ። ግን ምናልባት እሷ የምትፈልገው ነገር ካለ ደግሜ ልስራላችሁ። አረ ማሚ ችግር የለውም፣ ያለውን አቅርቢል። ደህና እሺ፣ ተጫወቱ። እናት ደስ ስትል ወደድሻት? ቀላል ለአንተ ያላት ፍቅርም ያስታውቃል። አንቺም እንደኔ አንድ ልጅ ብትሆኝ ኖሮ ትወደጂ ነበር። አረ ልወደድ? ብዙ መሆናችንን ወደዋለሁ። አረ እባክሽ ማንም ብቸኛ እያልሽ ነው። ለአንተ መሆን ያለው ልክ ማሚ ግን እንዴት ናት? ጎበዝ ተማሪ ከሆነች ጥሩ። ጎበዝ ባትሆንስ? መልኳን ከሆነ የጠየከኝ ቆንጆ ናት። ሚስቴ እስካረጋች እኮ እያለሁ። ምን ሚስት? እንደ የዘንድሮ ልጆች ትዳርን ዝም ብሎ ቃቃ መጫወቻ አድርጋችሁታል አይደል? ማለት ናቲ፣ ገና እኮ አንተ ትንሽ ልጅ ነህ። ይልቅ ቁም ነገር እናውራ። አባት ጋር ለምን አትሄድም? ለምን እንዲህ ትይኛለሽ? አትፈልግኝም እንዴ? ምን ማለት ነው? እኔ ለራስ ብዬ ነው። ቆይ አንተ የተሻለ ህይወት መኖር አትፈልግም? የተሻለ ህይወት ለመኖር የግድ እዛ መሄድ አይጠበቅብኝም። እኔ ደግሞ ውሰዴን ብዬ አለምነው። እና እሱ እስኪጠይቅህ ነው የምትጠብቀው? ቢጠይቀኝም እኔ አልሄድም። እዛ መሄድ በፍጹም አልፈልግም። እንዴት አንተ የተሻለ ነገር ትጠላለህ? እየተጠገረሩ መኖር ምኑ ነው የሚሻለው? አረ እኔ አልሄድም። አሁን ይህንን ሁሉ የምታመጪው እኔን ለማረሳሳት ነው? ምንድን ነው? እሺ ማሚ፣ ግን ሳትዋሽ ሚስቴን እንዴት አይሻት? አረ ወደዛ ተወኝ። የምን ሚስት ነው? እንደው ትንሽ እንኳን አታፍረኝም? ለምን አፍርሻለሁ? ማነው የሚያደርገውን አንድ ያደረግኩት። ለነገሩ አንተ ምን ታደርግ፣ አንተ አይደለህም ዘመኑን የተበላሸው።
ወዴት ነው በጧት ቁርስ አትበላ? አልበላም በቃ። ምን በልተህ ነው የሚበቃ? በጧት ምንም ሳይቀመስ ይወጣል እንዴ? ለምንድን ነው እኔን አንድ ልጅሽን ደስተኛ ማድረግ ያቃተሽ? ደሞ ምን አርግ ያስከፋው? ቆይ ብሩ የሚመጣው ከአባቴ አይደለም? ለምን አንቺ ትቆጥሪያለሽ? ቆይ እኔ ለማን ነው የምቆጥረው? ምን አረጋዋለሁ? ሲጀመር አባቴ የሚልከው ገንዘብ ያንተን ፍላጎት በሙሉ የሚሞላ ነገር አይደለም። አትዋሽኝ። ምን አስዋሽኝ? ቆይ አንተ ምን ሆነህ ነው? እሺ ገንዘቡንስ በዚህ አሳበሽ? ለምንድን ነው በእኔ ፍቅር ደስተኛ ያለሽ? እኔ በጣም ደስተኛ ነኝ። እንደ ልጅ ነው የምትቆጥሪ? ልጅማ ነህ፣ ምን ጥያቄ አለው? እኔ ቤቲን በጣም ነው የምወዳት። እንዳለጣት ደግሞ ገንዘብ ያስፈልገኛል። ገንዘብ ደግሞ ከአንቺ ውጭ ማንም አይሰጠኝም። ይኸውልህ ትበላ እንደሆነ ብላ፣ ካልፈለክ ደግሞ ወደ ፈለክበት መሄድ ትችላለህ። የኔ ፍቅር አትፍሪ። ለምን አልፈራም? ማሚ የለችም፣ ብትኖርም ምንም አትለን። መኝታ ቤት ውስጥ እኮ ነው ያለ ነው። ይሁና፣ ፍቅረኛ አይደለሽ እንዴ? ልሁና እና የእናትህ መኝታ ቤት? ምንም አትፍሪ፣ እሷም የለችም። በቃ ለእኛም ጥሩ ጊዜ ሆነናል። በዛ ላይ እኮ ትምህርት ቤትም ቀርተናል። ምን አለ ወይ አልጋ ብንይዝ ኖሮ። ችግር የለም፣ አትመጣም። ማታ ነው የምትመጣው። ልታድሩላ ትችላለች። የት ነው የምታድረው? አያቶቼ ጋር ላልመጣ እችላለሁ ብላ ነው ሄደችው። እርግጠኛ ነህ? ሙች እንደዛ ከሆነ ልብ ያርፋል። ስለዚህ ልሰምሽ እችላለሁ ማለት ነው። አትመጣም ብለኛ ነበር እንዴ? እኔም እንደማትመጣ እኮ ነው ማቃ። ወይኔ ቅሌት፣ ወይኔ ቅሌት። የምን ቅሌት ነው? መብታችን አንዴ። አንተ አይደብርህም እንዴ? አሁንስ ድርቅና በዛ። ለአልጋ የምከፍለው ስለሌለኝ ነው አትልም? በልና አሁን አስወጣኝ። ቁጭ በል ቁጭ በል። ችግር አለ ማሚ? ቆይ አንተ ምን እያደረክ ነው? ምን አረግኩ ማሚ? ምንም አላረክም። ቤቲ ስለመጣሽ ነው። እንዴት አታፍርም ግን? እናትህ መኝታ ቤት የእናትህ አልጋ ላይ ሴት ይዘህ ትገባለህ? እና ምን ችግር አለው? አንድ ነህ ብዬ ሰስቼ ማሳደጌ ነው እንዲህ ባለጌ ልጅ እንድትሆን ያደረገ። ምንም እኮ አላረኩም። አረ ፈር፣ አንተ እኮ ትንሽ ልጅ ነህ። ቆይ እንዴት ነው የምታስበው? ማን ነው ደርሰሃል ያለ? ህፃን ልጅ አይደለሁም ብዬ ስንቴ ነው የምነግርሽ? ለነገሩ እሷ ምንም የማታፍር የሆነች ባለጌ ነገር ናት። ማሚ፣ እሷን አትናገሪያት። በቃ ከዚህ በኋላ እዚህ አትመጣም። ግን እንዳትናገሪያት። አንተ ግን እንዴት ነው እንደዚህ ሰው ሲደክምልህ የማይገባ? ማሚ፣ በቃ አትጨመሪብኝ። ለራሴ ሰልችቶኛል ሁሉም ነገር። እንዴት ነው? እቤት እናት ምን አለች? ስለረበሽኳችሁ ይቅርታ አለች። የምርህና? ምን አስበሽ? ሮቢልን ታውቃለህ? ማን ነው ሮቢል? ሮቢል እኛ ግቢ ካንተ ጋር አንድ ባሽ ናችሁ። እሺ አወቅኩት። ካንተ ጋር ተለያይቼ በእግሬ ሰከም ስል አላገኘኝም መሰለክ። የት? ምን የመሰለ መኪና ይዞ ልሸኝሻለኝና ቤት አደረሰኝ። ጥሩ ነው። ከዛ ሻይ ብንጠጣ ደስ ይለኛል አላለኝም መሰለክ። እና ምን አልሽ? አመሰግናለሁ አያስፈልገኝም አልኩታ። ገና ለገና መኪና ስለገዛ እሺ የምለው መስሎት እኮ ነው። ምንድን ነው እሺ የምትይው? ግብዣውና እኔ ደግሞ እግረኛም ቢሆን በፀሐይም ቢያንከራትተኝ ከናቲ ውጭ ወደ ውጭ ብያለሁ ነው የምልክ። መኪና እኮ ትልቅ ነገር ነው። ቆይ ትልቅ ነገር ቢሆን ይሄ ሁሉ ሰው ይኖረው ነበር? እኔ እኮ ተማሪ ነኝ። የምታዩ ሁሉ ተማሪ ነው እንዴ መኪና ያዘው? ተማሪም ቢሆን ቤተሰቡ ይገዛለታል። እንዳንተ አባቴ ውጭ ቢሆን ኖሮ የማደርገው ነበር ማሳየት። ደርሶብሽ ብታዩ ትረጂ ነበር። እሺ በቃ ቶ አንተ ችግር አለብህ። መኪናን ብትይዝ ምንም ብታደርግ ለራስህ እኮ ነው። ለአንቺ ስልክ ብገዛስ? እሱም ለራስህ ነው። የናቲ ፍቅረኛ የያዘችው ስልክ ነው የሚባለው። ቀድሞ ያንተ ስም እንደሚነሳ አታውቅም? እሺ አባዬንም አወራዋለሁ።
ማሚ የሆነ ነገር ላስቸግርሽ? እሺ ግን የምችለው ከሆነ ነው። መኪና ግዙልኝ። መኪና? እንዴት ተጫዋች ሆናል? በእናትህ እየቀለድሽብኝ ነው እንዴ? ኧረ አንተ ነህ እየቀለድክልኝ ያለው። መልሱን ብቻ ንገሪ። ደግሞ መኪና ምን ይሰራልሃል? እኔ አንተን በሆን ኖሮ 18 ዓመት ሲሞላኝ ጠብቄ እባካችሁ መንጃ ፈቃድ አውጡልኝ ብዬ ነበር የምጠይቀው። እሱን ለማድረግ እናንተን መጠየቅ አይጠበቅብኝ ወይ? አንተ መልሽልኛ። ናቲ፣ ይሄ ከኔ አቅም በላይ ነው። ይቅር በለኝ ልጄ። ምን ማለት ነው ከኔ አቅም በላይ? እኔ ለአንተ መኪና መግዛት የሚችል ገንዘብ እጄ ላይ ያለ ይመስላል? ባይሆን ከዚህ በኋላ ሁሉንም ነገር አባትህን ጠይቀው። አባት ስትይ? ቆይ ለምንድን ነው እሱ ስልክ የማያነሳል? ስላልተመቸው ይሆናል። እና መልሶ አይደውልም? ይደውላል። ግን እሱ ባይደውል ቆይ አንተ አትደውልለትም? እሱ ሰውዬ ግን ፍቅር ቀንሷል፣ እንደ ድሮ አይደለም። አባትህ ነው፣ ከእሱ ጋር ጨርሱ። ከእኔም ጋር በገንዘብ ጉዳይ አስሬ ከምንጨቃጨቅ ሁሉንም ነገር ከእሱ ጋር ጨርስ። እሺ ጥሩ። እሺ የሚለኝ ግን ይመስልሻል? አይመስለኝም። እንዴ ማሚ፣ እሱ ለሚገዛልኝም እንደዚህ ትያለሽ? ግምቴን ጠየቀኝ፣ ነገርኩ። ቢገዛልህማ ለእኔም ትተርፍልኝ ነበር። በጣም ነበር ደስ የሚለኝ። መኪና ቢኖረኝ ማንም ተማሪ አሸማቀቀኝም ነበር። ተማሪዎች መኪናም አላቸው? አዎ አላቸው። እራሳችሁ ናችሁ ይህን ትምህርት ቤት መረጣችሁልኝ። ለነገሩ እናንተ አይደላችሁ፣ ጊዜው ነው ግራ እያጋባን ያለው። ለማንኛውም አንተም ይቅና። እስኪ ቡና እንጠጣ። አፈላሽ እንዴ? አይ ገና ለፈላ። ቆይ አንቺ እዚህ ቁጭ ብለሽ ከኔ ጋር ቡና ከምታንቀርሪ ለምንድን ነው ወተሽ ስራ ማሰሪው? እባክሽ ተከልከይ እኮ እንዴ። ገና እኮ ልጅ ነሽ። ለምን ብለሽ ነው የተባልሽውን ሁሉ የምታስተናግጂው? ተቀመጪ ተባልክ፣ ተቀምጬ መብላት ነው እንግዲህ። ካልሰራው ብዬ ጸባል ጀመር። ይኸውልሽ ቤት ውስጥ ቁጭ ብለሽ ማርጀት የለብሽም። አውቃለሁ፣ ግን ምን ላድርግ? ቢጣላኝ እንኳን የሚሄድበት ቦታ የለኝም። ለነገሩ አንቺን አልከበደሽ። የራሴ አሮብኝ ለሰው አስተያየት እሰጣለሁ። ባለቤትሽስ ግን አታውሩም እንዴ? አልፎ አልፎ። ጎበዝ ነሽ። አምኜው እንደዚህ ጉድ ቢያደርገኝ አብድ ነበር። ልጅ አለኝ፣ ልጅ አድጎልኛል። እሱ እያለ የሚከፋኝ ይመስልሻል? እሱ ባይኖር በእርግጥ አዝን ነበረ። ወይ አንቺ እና በቃ ልጅ አለኝ ብለሽ የልጅሽን አባት ፈታሽ? እሱ ነው የፈታኝ። እኔ እሺ ብዬ ነው የተቀበልኩት። ከልጁስ ጋር ይገናኛል? መኪና ግዛልኝ ሊለው ነው። የምርሽ ነው? ምን ሊያደርግለት? ምን አውቃለሁ፣ ፈለገ። እኔ ደግሞ እሱን ጠይቅ አልኩት። ወይ ናቲ፣ ጥያቄው ራሱ እኮ በጣም ያስቀ። ከአንቺ አላውቅም፣ ግን ልጁን በጣም እያቀበጥሽ ነው። ማን አለው አለኔ ብለሽ ነው? ተይቅ በጥባክሽ። ሁሌ እኮ አብራችሁ ላትኖሩ ትችላላችሁ። ቆይስ ወደ አባቱ ቤትስ? ብሄድማ ጥሩ ነበረ። እሱ ግን ብትገይው እንኳን እሺ አይልሽ። በዚህ ቅብጠቱ እዛስ እንዴት ይኖራል? እዚህ እኛ ቀበጠ የምንለው ነገር እኮ እሱ እዛ በቀላሉ ሊያገኘው የሚችለው ነገር ነው። ወይ ማስቴ፣ ስትወልጂ ታየዋለሽ እንዴት እንደሚከብድ። ኧረ ፈጣሪ ሰጠኝ ልጅ በእጁ ነው። ከፈለገ ይውሰድ፣ ከፈለገ ያኑረው። እኔማ እንደዚህ አለቀጠው። ወልደሽ እናውራ። አይ ቡና እየጠጣ እናውራ። በይ እባክሽ ተነሽ፣ ቡናችን እየጠጣ እናውራ። እናቴ ግን በደህና ነው እንዲህ ጸባይ ይሄ የተቀያየረው? ቤተሰብ ስለሌለኝ አዝኜ። ምን ማለት ነው? እኔ ምን ነኝ እንዴ? ምንም አይደለችም። ምን ናቴ? እኔ እናትህን አስችሎህ እንደዚህ አልገኝ?
አንቺም አባቴም ያው ናችሁ። ምን አገናኝቶን እኔና አባቴ? ካንተ ጋር ያለሁት እኔ ነኝ። እሱ ምክንያት ያውንም የምፈልገውን ብር ከሱ ተቀብለሽ የምፈልገውን ማድረግ ትችይ ነበር። እኔ ምንም ማድረግ አልችልም። እኮ አትፈልጊማ። ስለማፈልጊ እኮ ነው። ናቲ፣ ከአባት ጋር ተለያይተናል። ምንድን ነው የምታወሪው እማዬ? መስማት የምትፈልገው ይሄን ነበር። ይኸው ሰምተሃል። እሱ አግብቷል፣ አዲስ ህይወት ጀምሯል። የሚልከው ገንዘብ ደግሞ የአንተን ጥያቄዎች ለማስተናገድ በፍጹም በቂ አይደለም። እኔም ደግሞ እሱን ተው ለማለት በቂ አይደለሁ። ለምን እስካሁን አልነገርሽኝም? እንዳታዝንብኝ ብዬ ነው ያልነገርኩ። አሁንም ጥያቄ ሲበዛ መማረር ሲበዛ ከምታዝን ብዬ ነው የነገርኩ። እማዬ ግን ታዲያ ሲተውሽ አልከፋሽ? ከፍቶኛል እንጂ በጣም ከፍቶኛል። ግን ደግሞ በአንተ በአንዱ ልጄ መኖር እጽናናለሁ። ምን አልሽው? እሺ ምንም አላልኩትም። ደስተኛ ነኝ። ትርፌ አንተ ነህ። ከዚህ ትዳር ምንም ሳይዝ የወጣው እሱ። አንዴ ስልክ ያንሳልኝ ብቻ። ምን ልትለው? የምለውን ማን የነበርኩ ማቅ። ምንም ቢሆን አባት ነው። እኔም አባትነቱን ላስተምረው ነው የምፈልገው። ናትዬ ተረጋጋ። ሁሉንም ነገር የነገርኩ እንድትረዳኝ ብቻ ነው። ቤተሰቦች ግን ይወዱሃል እንዴ? ምን አይነት ጥያቄ ነው? ቀላል ይወዱኛል? ስለዚህ ከወደዱህ ምንም ነገር የሚያይሉህ ማለት ነው። የሆነ ሀሳብ መጥቶልኛል። የምን ሀሳብ? አፕሪል ዘፉል አይደለ? ለምን እማዬን የሆነ ነገር አትያት? እንዴት ክፉ ነክ? እናትህን አፈልጋትም እንዴ? ምን አገናኝ? ቆይ አንተ ምን አይነት ቀልድ ነው ያስከው? የምን ቀልድ? እንደውም ከዛ በኋላ ልጄ ይሞታል ብላ ትጠነቀቃለች። በድንጋጤ ብትሞትብስ? ምንም አይነት ደም ግፊትም ሆነ ስኳር የለባትም። እናስ ምንም ቢሆን አታሳዝንም? ስታውቀው እኮ ትስቃለች እንጂ አታዝን። አላማህ ምንድን ነው? አላማዬ ገንዘብ ማግኘት። እንዴት? ታግዥኛለሽ፣ እኔ ምልሽን ትያታለሽ። ከዛ በኋላ አፕሪል ምናምን ስንላት በቃ የውሸታችን እንደሆነ ታውቃለች። እኔ ግን የለውበት። አለሽበት፣ ራሱን አጠፋ ትያታለሽ። ከዛ በኋላ ቤት ሄደን ሁኔታው ያለ ከባድ ነው አውቃለሁ። እንድናስብበት ጊዜ ሰጥቼሻለሁ። ናትዬ? ናቴ አይደለሁም፣ ጓደኛው ነኝ። ናቲ መኪና ገጭቶት አርፏል። አስክሬናችሁን ከሆስፒታል ውሰዱ።
ንገራት። አረ ቆይ ትንሽ ትቆይ። አረ በእናትህ በድንጋጤ እንዳትታመምብህ። አረ አንቺ ክፉ አትመኝላት። ምኞት አይደለም፣ እኔ ልቤ ፈርቷል። ስነግራት እኮ ማውራት አቅቷት ነበር። አታነሳም፣ ገብቷታል። አረ በጣም ደንግጣለች። ብትደነግጥ አታነሳም ነበር? ቆይ አንተ ብትሆንስ የተደረከው? እናት ሞታለች ብትባል ምን ነበር የምታደርገው? አንቺ እናትሽን እኮ ነው። በቃ እኔ ልሂድ። እና ወታለች ባትኖር ነው እንግዲህ በርማት ከፍተው ምን ነው ግን እንዴት ተረብሽከው? በእናትሽ አፕሪል ዘፉል ነውና የውሸት ሞተ ተብላኩ ምን እና ጨንቋት የት ሄደ ይሆን? አንተ ያማል እንዴ እናት እንድትኖርላት ፈልጋ? አንቺ ደግሞ አታካብጃ። እስኪ ደውላት እሺ። እናትን በገዛች ገላት። አይዞ አልልም። እሺ ናት። ቤት ልንለቅ ነው። ለምን? ምክንያቱም ይሄ ቤት የኛም የእናንተም አይደለም። እናት ቤቱን ተከራይታ ነው እኛን የከረየችው። ምንድን ነው የምታወሪው? የት እንደምትሄድ ግን አላውቅም። ማን አለኝና? ሁሉም ለኛ አይፈልጉም። ትክክል ናቸው። አልፈርድባቸው። የተሰጡን ነገሮች በህይወታችን ምን ያህል ዋጋ እንዳላቸው ከረፈደን ወይም እራሳችን ካስረፈድን በኋላ ማወቅ የለብንም። ናቲ ብቻውን ቀርቷል። ዘመዶቹ አሊ ብለውታል። ያቀበጥ ልጅ መጨረሻው ጎዳና ሆኗል። መስታወት፣ ነፍስሽ በሰላም ተረፍ እንዳልልሽ ውሸት ይመስልብኛል። ምክንያቱም እራስን ማጥፋት በሰላም እንድትተርፍ አያረግሽም።